ተመልካቾቻችን እንደምንሰነበታችሁ የዛሬ ፕሮግራማችን የሚያተኩረው ህገወጥ የሰዎች ዝውርን በተመለከተ ነው ይሄ እንግዲህ የወሲብ ንግድንም እንደዚሁም ደግሞ የጉልበት ብዝበዛን በተመለከተ ይሆናል በተለይ በዚህ በዋሽንግተን ዲሲ አካባቢ አመቱ ከተጀመረ ከጃንዋሪ 2017 የፈረንጆች አጣጠር ጀምሮ በዚች ከተማ መሀል እንኳን ከአምስት መቶ በላይ የሚሆኑ ወጣት ሴቶች ልጆች ከትምህርት ቤት ከስራ ቦታ እንደዚሁ አብዳክት እየተደረጉ እየተጠለፉ እየተወሰዱ ለእንደዚህ አይነት የወሲብ ንግድ ውስጥ ገብተው ብዙ ቤተሰቦቻቸው እንዳስጨነቀ በተለይ በትልቁ ደረጃ የአሜሪካ መንግስት ይህንን ሁኔታ እያተኮረ ነገሩን ለመቅረፍ ወይም ደግሞ ነገሩን ለመገደብ ጥረት ይደረጋል ያለውና ይሄ አዲስ ነገር አደለም ብዙዎቻችን በሀገራችን ውስጥ እንደምንመለከተው ስራ በመፈለግም በሌላም በሌላም በኩል ይሄ ችግር አገራችን ውስጥ እንዳለ የታወቀ ነገር ነው እና መቀነስ ባለበት ጊዜ እየጨመረ በመሄዱ ሀሳቡን አንስተን እንድንነጋገርበት ነው የዛሬ ፕሮግራማችን የተዘጋጀ ነው እና እስቲ ላስተዋውቃችሁና ወደ ቆይታችን እንገባለን በዚህ በስቱዲያችን ወይዘሮ ማህደረ ጳውሎስ የህግ ባለሙያ ለብዙ አመታት በተለይ ሴቶችን መብት በተመለከተ ብዙ ስራ የሰራችናት ናት ጥሪያችንና ኩረሽ ወደ ስቱዲያችን ስለመጣሽ በጣም አርጌ አመሰግንሻለው በስካይፕ ደግሞ በአረብ ሀገር ኑሮ አድርጋ ቆይታ አድርጋ ብዙ ኢትዮጵያውያን እህቶቻችንና ወንድሞቻችንን ያጋጠማቸውን ችግሮች ራሷ ተመልክታ ይሄንን ነገር በማንጸባረቅ ም የራሴን እንግዲህ አስተዋጽኦ ማበርከት አለብኝ እስቲ ትንሽ ሲኔማ እንኳን ሰርቼ ፊልም ሰርቼ ትምህርታዊ የሆነ ፊልም ሰርቼ ሁኔታውን ላቅረብ በማለት የሰራች ወጣት ወይዘሮ ትግስት ብርሃኑ ከከነድከት በስካይፕ ከኛ ጋር ትኖራለች ሁለታችሁም እንኳን መጣችሁ እንግዲህ ማደረ ወደ አንቺ ልምጣና ዋናው ሀሳባችን ላይ ገብተን ይሄ የህገወጥ ወጥ የሰው ዝውውር በሁለቱም አንጻር እንዳልኩት ቅድም በጉልበት በዛም ቢሆን በወሲብ ንግድም ላይ ገብተን ምን ምንን ይመስላል እንዴት ሁኔታ ላይ ያለ የሚለው ከመግባታችን በፊት ይሄ ሀሳቡ ብዙ ከሴቶች መፍት ጋርም የተያያዘ ነገር ነው አደለ ብዙ ሴቶች ነውእና የሚጠቁት በዚህ ነገር ና ትንሽ እንደ በዚህ ብዙ አመት የሰራሹ ነገር ነው እና እድሉን ልስጥሽ ብዬ ነው ከኤክስፔሪንስሽ ትንሽ ብትነግር እንደስ ይለኛል እሺ አመሰግናለሁ እንግዲህ የህገወጥ ወጥ ዝውውሮች የተለያየ ትርጉሞች ይሰጡታል ግን በዋናነት አንድ የሚያደርጋቸው ምንድን ነው ህገ ነው ስሙም እንደሚያመለክተው ዝውውሩ ግን በማታለል በማባበል በማጨርበር በመደለል የመሳሰሉትን ተጠቅሞ የሰዎችን ወይ ለዝሙት ስራ ወይንም ደግሞ የጉልበት ብዝበዛ በማሰማራት ከበስተጀርባ ሆነው ይህንን ድርጊት የሚፈጽሙ ትራፊከርስ ወይንም ደግሞ በዚህ ሙያ ላይ የተሰማሩ ሰዎች የሚጠቀሙበት ንግድ ነው ብለን ማለት የምንችለው ነገር አለ እና ይህንን በምንልበት ጊዜ እንግዲህ በእርግጥም ወንዶችንም ሴቶችንም የሚመለከት ነው ወደ ሴቶች ስንመጣ ግን ከጉልበት ብዝበዛው ባሻገርም በወሲብ ንግድ የመሰማራት ከዛ ውጭ ደግሞ ከገጠር ወደ ከተማ እየፈለሱ መጥተው በቤት ውስጥ ሰራተኝነት እንደዚሁም ደግሞ በየመጠጥ ቤት በየቡና ቤት ውስጥ ከአነስተኛ ከስራ ጀምሮ አልፎ ተርፎ ደግሞ ወሲብ ንግድ ውስጥ እንዲሰማሩ የሚደረግበት ሁኔታ ነው ማለት ነው ልክ ነው እኔ አይ ቲንክ ን ትንሽ የሚያስደነገጠኝ ኔ ብዙዎቻችንን ያነጋገረ ነው እዚህ ከተማ ውስጥ በአሁኑ ጊዜ ሲመስለን ይሄ እንደዚህ አይነት ትልቅ ሀገር የሰለጠነ ሀገር ውስጥ እንዴት በዚህ በተስፋፋ ሁኔታ እንግዲህ 3 ቢሊዮን ዳለር ኢንዱስትሪ ነው ይባላል ይሄ የሴክስ ትራፊኪንግ እዚህ ሀገር ያስደነገጠኝ ምንድን ነው የምኖርበት ከተማ ውስጥ አምስት መቶ የሚሆኑ ወጣት ልጆች እነዚህ እንግዲህ የሃይ ተማሪዎች ናቸው እሺ ከመየመንገዱ ላይ አመቱ ከተከፈተች በሶስት ወር ውስጥ እንደዚህ አይነት ነገር እያደገ እንደው መሄዱ ራሱ በጣም ያስደነግጣል አደለ እንደ ማጥፋት እንደማይቻል ብሉ በሞ የታወቀ ነገር ነው ግን እንደዚህ አይነት ንግግሮች የተናገረ እንዴት ነው ይሄ ነገር መቀነስ ያለበት የሚለውን ነገር ለመንካት ያህል ነው እና ብዙ ጊዜ በሀገራችን ውስጥ አይንክ በፊት ከሰራሹ ስራም ጋስቲ ትንሽ አያይዘሽ አመለካከቱን ራሱ ወይ በህብረተሰብ ደረጃ ይሄንን ነገር እንዴት እናየዋለን የሚለውን ብታስረጅ እንደስ ይለኛል እሺ መጀመሪያ እንግዲህ በሁለት አይነት መልኩ ማየት እንችላለን ማናቸው በአብዛኛውን ለእንዲህ አይነት ችግር የሚጋለጡት የሚለውን በምናይበት ጊዜ መሰረቱ ምንድን ነው መሰረቱ በአብዛኛው ድህነት ነው ከድህነት ባሻገር ስራ ፍለጋ ብለው ወደዚህ ሙያ ወደዚህ ሌሎቹ ደግሞ የተሻለ ህይወት ለመኖር ሲሉ ወንድም ይሁን ሴትም ይሄ ነው መነሾ እንግዲህ ምንድነው ይሄንን ምክንያት አድርገው ግን በነሱ ችግር የሚጠቀሙ ደግሞ ሌሎች ሰዎች አሉ ማለት ነው አንድ ሰው ብቻ የሚሰራው ሳይሆን እንደ ሰንሰለት ተቀጣጥሎ ያለ ነገር ነው አሁንም ቢሆን እዚህም ሀገር ቢሆን በአብዛኛው የዚህ ችግር ሰለባ የሆኑት አሁንም በኑሯቸው ዝቅተኛ ደረጃ ያሉ ልጆች ናቸው እና ለመታለል ምክንያት የሚሆናቸው የገንዘብ አቅም ማጣት ወይ ትምህርት አለመኖር ድህነቱ ችግሩ ህይወታቸውን እናሳልፍላቸኋለን በሚል ቀድሞ ወደ መጣሁት ወደ ህገ ወጥ የሰዎች ስውር እንዳነሳሁት ሁሉ በማታለል የተሻለ እድል ይገጥማቸኋል የተሻለ ስራ ታገኛላችሁ ኑሯችሁ ይቀየራል ከእናንተ አልፎ የቤተሰብን ትቀይራላችሁ የሚለው ማታለያ ዘዴ ወይም ደግሞ የተወሰኑ ሰዎችን ምሳሌ በመጥቀስ እነከሌ እነከሌ እዚህ ቦታ ደርሰው እናንተስ ምንሰራላችሁ ምንድን ነው የሚጠብቃችሁ ሁልጊዜ ምሳሌ ያደረጋሉ አንድም በመጥፎ ሁኔታ ውስጥ ያሉትን እንዲህ መሆን ነው ወይም ትፈልጉት ብለው ያንን እንደ ምሳሌ ይጠቀማሉ በጥሮ ሁኔታ በአጋጣሚ ደግሞ ተሳክቶላቸው ያሉትን ደግሞ እንደነከሌ መሆን አትፈልጉም ወይሚል ብዙ ጊዜ በእንዲ አይነት ደግሞ የተሰማሩ ሰዎች ቅርብ አካባቢ ያሉ ሰዎች ናቸው በሰንሰለት እያያዙ እንጂ ከአካባቢው ጀምሮ የዛን ሰው ህይወት የሚያውቁ ጀምሮ እንደዛ የሚያደርጉ ነው ሌላው ደግሞ እርስ በርስ ዘመድ ወዳጅ ጓደኛ ሰምቶ ለሌላው ያማክራል አንዳንዶቹ ደግሞ አልፎ ተርፎ ደግሞ አሁን ለምሳሌ ወደ እኛ ሀገር በምንመጣበት ጊዜ ከቤተሰብም ጭምር ግፊት ያለበት ሁኔታ አለ ምክንያቱም ኑሮ አልገፋም ሲላቸው እንዳልኩት ቅድም በአብዛኛው ዝክተኛ ቤተሰብ ስለሆኑ እንግዲህ የሴቶቹ እድል ምንድን ነው ነው አሁን እንግዲህ ሁለት አይነት ነገር አለ በህገወጥ መንገድም ይውጡ በህጋዊ መንገድም ይውጡ ዞሮ ዞሮ ግን የሚሄዱበት አገር ላይ የሚጠብቃቸው ነገር ግን ከሚሰሙት ከሚረዱት ነገር ውጭ ነው የሚሆነው እንግዲህ ህገወጥ ስንል በድንበር አቋርጠው በእነዚህ በህገወጥ አዘዋዋሪዎች አዘዋሪዎች አማካኝነት ስንትና ስንት ገንዘብ ከፍለው የቤተሰብ በተለይ ከገጠር የሆኑት ከብቶቻቸውን ሽጠው እህላቸውን ሽጠው እንደዛ አድርገው ነው የሚሄዱት የአንዳንዶች ደግሞ ያንንም መክፈል ሲያቅታቸው ከመጀመሪያ ከሁለተኛ ከሶስተኛ ወር ደሞዛቸው በብድር መልክ ለነዚህ ለደላሎቹ የሚከፍሉበትን ሁኔታ አመቻችተው በእንደዛ አይነት ነገር ነው የሚወጡት እና ከመነሻው እስከ መድረሻው ድረስ በየመንገዱ የሚገጥማቸው እንግዲህ መድገም አይሆንብኝ እንጂ በጣም ብዙ ሰው ህይወቱ ያልፋል በጣም ብዙ ሰዎች ናቸው የኦርጋናቸውን ከውስጥ እያወጡ ለሽያጭ የሚያቀርቡባቸው በየመንገዱ ላይ አስገድ ተገደው የሚደፈሩ በጣም ብዙ ሴቶች አሉ እንደምናየው ደግሞ አውሬ በላቸው አሉ ውሃ ውስጥ ሰምጠ ይቀሩ አሉ ይህ እንግዲህ እስከሚደርሱበት ድረስ ያለው ሁኔታ ነው ከደረሱ በኋላ ደግሞ ራሱን ይቀይርና ራሱን የቻለ ሌላ ቻፕተር ነው ማለት ነው አሰሪ ከተገኘ ከገቡ በኋላ ፓስፖርት ከመነጠቅ ይጀምርና እንቀልፍ ማጣቱ ጀምሮ ከምንም አይነት ስራ ከገቡበት ቤት አልፎ ለሌሎች ሰዎች ሁሉ የሚያደርጓቸው አይነት ነገሮች አሉ ይሄ እንግዲህ በአብዛኛው ሴቶች የሚያጋጥማቸው ነው ወንዶችንም ደግሞ ያየን እንደሆነ ይሄ በመዲትራኒያን በኩል አቋርጠው ለመሄድ በሱዳን በምን እያደረጉ የሚወጡበት ሁኔታ አለ እነሱም ተመሳሳይ ችግር ይገጥማቸዋል ሌሎቹ ደግሞ ወደ ደቡብ አፍሪካ ለመሄድ ብለው በኬንያ በታንዛኒያ በምን እያደረጉ የአንዱ ሀገር ሲዘጋ በሌላ ሀገር ይጀምራል እና ይሄ ቀላል ነው የማይባል ፍሰት አለ እና ዞሮ ዞሮ መሰረቱ ቀደም ብዬ ለማንሳት እንደሞከርኩት የተለያዩ ነገሮች እንግዲህ ችግሮች ያሉባቸው እና በተለይም ደግሞ ከዝቅተኛ ቤተሰብ የተወጣጡ ናቸው ልክ ነው በደንብ ገባ ብለን የምናያቸው ሌላ ሁለት ያነሳሻቸው ሀሳቦች አሉ ግን ወደ ትግስት አንዴ ልምጣ ብዬ ነው ትግስት አንቺ የወጣሹ ዱባይ ነው ባለቤት ሽዛ ሄዶ ነበረ መጀመሪያ ከዛ አንቺ እሱን ነው በህጋዊ መንገድ ነው አንቺ እዛ ሀገር የገባሹ ግን በአብዛኛው እንደው ሁኔታውን አንቺ ያለፍሽበትን ህይወት ታሳይ ትነግሪንና ከዛ ደግሞ ቀጠል ብለን ደግሞ ያየሻቸውን ነገሮች ደግሞ እንድታስረጅ እንደው ትንሽ ለመታወቂ ያህል አንቺ ብትነግሪ እንደስ ይለኛል እሺ የለን ልክ ነሽ ነ መጀመሪያ ባለቤት ነበር እዛ ሄደው ለስራ ከዛ እኔ ሄድኩኝ እና ስራ ፈልጌ ሰራ ነበር ለሰባት ዓመት ያህል እዛ በሴልስ ነበር ምሰራው አዲዳስ እና ዲዚጋዋል የሚባሉ ብራንዶች ውስጥ እና ብዙ ሀበሾች እንደዚህ እንደኔ የሚሰሩ አያለው በአብዛኛው ዱባይ የሚካሄደው በቪዚት ቪዛ ነው ቪዚት ቪዛ ገዝተው ሄደው እዛ ስራ ፈልገው ነው ስራ የሚያገኙት በግላት ይሄዳሉ ግን እኔ እዛ በማይበት ሰዓት በህገ ወጥ ብቻ የሚሄዱት ሳይሆኑ በህጋዊ መልኩ የሚሄዱ ሰዎች ችግር ያጋጥማቸዋል ለምሳሌ በአሰሪ ና በሰራተኛ ኤጀንሲ ከፍተው በህጋዊ መልኩ የሚሰሩ ሰዎች የሄዱ ሰዎችን ችግር ይገጥማቸዋል የቤት ሰራተኛ ሆነው በሚሰሩበት ምክንያቱ ደግሞ ትክክለኛ ኢንፎርሜሽን አይነግሯቸውም ነፍስና ግቤታቸውም እንደሆነ አያውቁ ስዋይ በጣም ጥሩ ሀገር ነው ማንኛውም ሰው የሚኖርበት ሀገር ነው ብዙ መብቶቹ ደስ ይላሉ ግን ያን ድል እንዲያገኙ አያደረጓቸውም በቃ ያገናኟቸዋል አረብ ደግሞ ሚዳ በተፈጥሯቸው የሚሆ እንደሆነ ችግራቸው ለሰው ብዙ አይጨነቁም እንደገዟቸው ቃርጎ ነው የሚጠቀሙባቸው እና ያ ያስተካከላቸው ያስቀጣሉ ምን ያደርጉላቸው ነገር እና የእኛ ዜጎች በጣም ብዙ ችግር ይደርስባቸዋል እዛ ሀገር ላይ በህጋዊ የሚሄደው ይሄ ህገወጡ እሱ ሌላ ታሪክ ነው ደግሞ ግን በህጋዊ የሚሄደው ብዙ ችግር አለ እስቲ ትንሽ አጠር ያለች ረፍት ወስደን ስንመለስ እየገባን ያየሻቸውን ነገሮች እየገባን ደግሞ ሰፋ አርገሽ ትነግሪናለች ረፍት ወስደን እንመለሳለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል የምንነጋገርበት ሀሳብ ህገ ወጥ የሰዎች ዝውውርን ላይ ነው ና በስቱዲያችን የህግ ባለሙያ ወይዘሮ ማህደረ ጳውሎስ አለች በስካይፕ ደግሞ ከከናድከት ትግስት ብርሃኑ ዋናው ነገር እንግዲህ ቅድም ትንሽ እንደጠቀሳችሁት ሁለታችሁ ምንድን ነው አለማወቅ ነው ህጉ ምንድን ነው ወይም እንደዚህ አይነት ነገር ይደርስብኛል የሚለውን ነገር በተለይ ይሄ የወሲብ ንግድን ስንመለከት ብዙ እንደጠቀሹ ከችግር የተነሳ የሚወሰዱ ሴቶች አሉ ብዙዎችም ደግሞ እንዳነበብኩት እዚህ ሀገር ደግሞ ከደና ቤተሰብ እንኳን የመጡ እንደዚህ አይነት ነገር ይደርስብኛል ብለው የማያስቡ ተጠቂዎች አሉ አደለ እስቲ እሱ ላይ ትንሽ ብታብራሪ ሊን ደስ ይለኛል አለማወቁ ራሱ እንዲህ አይነት ነገር መኖሩ ነው እንግዲህ ምንድነው የወሲብ ንግድ ላይ ስናየው አንች እንዳልሹ ትንሽም ቢሆን እንደው በመካከለኛ ገቢ ደረጃ ያሉ ቤተሰብ ውስጥ ያሉ ልጆችም ይታያሉ ከዝቅተኛ ቤተሰብም የመጡ ልጆች አሉ በተለይም ደግሞ ከገጠር ወደ ከተማ የሚመጡ አሉ ያንዳንዶቹ ችግርን በመሸሽ ለዚህ ተዳረጉ አሉ አሁንም ወደ ሴቶች መብት ስንሄድ ከጠለፋ ወይም ደግሞ በጣም የነበራት ትዳር አስቸጋሪ ሆነች ጥላ ጠፍታ የምትመጣ ትኖራለች ምክንያቱ እነሱ ናቸው ብዙ ጊዜ ካሉበት ርቀው ሄደው ማንም ሰው እንዳያገኛቸው ብለው ወደ ከተማ በሚመጡበት ጊዜ የሚጠብቃቸው በጣም የተወሰነ ነገር ነው ወይ የቤት ሰራተኝነት ነው ካልሆነ ደግሞ ይሄኛው ሌላው ስራ ነው የሚጠብቃቸው ማለት ነው በየባስቴሽኑ የሚጠብቁ ደላሎች ልክ ከመኪና ገና ሲወርዱ ግራ የተጋቡ መሆናቸውን ሲያውቁ ጀምሮ ቀርበው ነው ወዴት ነው ምትጂው ምን ነው እና በሚል በዛ አይነት የሚያደርጉ አሉ። ሌሎቹ ደግሞ አሁን እንደተባለው በብልጭልጭ ነገር ሚታለሉ አሉ። ምክንያቱም ጎራ ቤቶቻቸው ወይም ትምህርት ቤት አብረዋቸው የሚሄዱ ልጆች ከሌላው የተሻለ ለብሰው አምረው ገንዘብ ይዘው ሲያዩ ምንድነው? እኔ ስለምን እንደነው ያን ነገር ማድረግ የማልችለው ኬት አምጥተው ነው እንዲ አይነት ነገሮችም የሚያታልሏቸው አሉ። ሌላው ግን ለምሳሌ እዚህ አካባቢ እንደምንሰማው ደግሞ የተሻለ ክፍያ የተሻለ አጋጣሚ ህይወታቸው የሚለውጥ ነገር እንደሚያገኙ በማባበል የሚያስገቧቸው ሁኔታዎች አሉ ማለት ነው አንዳንዱ አሁን እንግዲህ የዚህ ሀገር እንደው ከኤፈርቶች ውስጥ አንዱ በመንግስት ደረጃም ከሚደረጉ ነገሮች አንዱ ምንድን ነው በቅርብ ጊዜ ዜና ላይ አይቸዋለሁ ሱፐርቦል ባለፈው ፌብሪ ላይ እዚህ ሀገር ትልቁ እንደው በአሜሪካን ሀገር እንደው የአለም ዋንጫ እንደማለት ነው ለነሱ በፉትቦል አደለ በዛ ላይ ይሄንን ሴክስ ትራፊኪንግ በጣም ትልቅ ቦታ ብዙ ተጠቂዎች ስለነበሩ ከነዚህ ካስተመሮቹን ልበላቸው ወይም ወንዶቹን ይህንን ሰርቪስ እንደዚህ እነዚህን ሴቶች የሚፈልጉ በሙሉ የተያያዙትን ከሰባት መቶ በላይ የሚሆኑ ወንዶች ተይዘው ፎቶግራፋቸው በየቦታው ተለጥፎ ነበር እነዚህ ሰዎች እነዚህ እንግዲህ ማንም ሁላችን የምናውቃቸው ሰዎች ሊሆኑ ወንዶች ሊሆኑ ይችላሉ ና ይሄ ከነገሩን ከመቋቋም የተመሰረተ ነገር ነው በኋላ ላይ ገብተን እናየዋለን ነው መንግስት ማድረግ ከሚችላቸው ነገሮች ውስጥ አንዱ ነው ግን የምን ሰዎቹ እንኳ እንዲያረጋሉ ብለን የማንጠብቃቸው ሰዎች በዚህ ነገር ይወሰዳሉ አይደል ደላላዎቹና የልጅቶቹ ብቻ ሳይሆን ይህንንም የሚፈልጉ ሰዎች ትልቅ ቦታ አላቸው በጣም ወደኛ ሀገር ስንመጣ ዝሙት በራሱ ወንጀል አደለም ነገር ግን ሴቶችን በዝሙት በማሰማራት በእነሱ የሚጠቀሙ ሰዎችን ነው ወንጀል አድርጎ የሚያስቀምጠው ይሄ እንግዲህ ይለየዋል ከዚህ ሀገር እዚህ እንደዛ አይደለም ስለዚህ ምንድን ነው ብዙ ጊዜ እነኝ ደላሎች ወይም ደግሞ የትልልቅ ቡና ቤት ባለቤቶች እነሱ ብዙ ጊዜ እንግዲህ እንዲሁም በአንዳንድ ሙቪም ላይ እናያለን ጥሩ ጥሩ ሴቶች መልከቀና የሆኑ ይሉና ይሰበስቡና እነሱን እንደ ማሻሻጫነት ነው የሚጠቀሙባቸው እነሱን ብሎ የሚመጣ ሲኖር አንደኛ በመጠጡ የሚያገኙት ገቢ ይኖራል ልጆቹንም እነሱ ገንዘባቸው እስከተከፈለ ድረስ የነሱ ህይወት ብዙ የሚያሳስባቸው ነገር አይደለም እና ይሄ ነገር ነው እንግዲህ እየተስፋፋ እየተስፋፋ ምክንያቱም ተጠቃሚዎች አሉና ችግሩ ግን ምንድን ነው እንደነዚህ አይነት ሰዎች ወንጀል ቢሰሩም ስንት ሰው ነው እንደኚህ ሰዎችን ለህግ ቢያቀርብ አንድ ሰው መቀጣት የሚችሉ መሆናቸውን አንደኛ አይታወቅም ቢያውቁም ደግሞ ስቲል ለብዙዎቹ ምንድን ነው የስራ እድል ነው ብለው ስለሚያስቡት እነ ዛ ውስጥ የሚሰሩ ልጆች ዝም ነው የሚሏቸው ምክንያቱም አንዳንዶቹ እንዲ አይነት ስራ ላይ ኮ ተሰማርተው ቤተሰብ ሁሉም ይረዱአሉ ቤተሰብ ሰራ ላያቅ ይችላል ምናልባት ገንዘብ መስጠቱን ነው የሚያውቀው ወይ ደህና ለብሳ ነው የሚያየው ከዛ ውጭ ጥቃቱን ይሄ የአይምሮና የስነ ልቦና ጥቃት ችልጅ የሚደርስበት ለዘላለም ህይወታን እንደተበላሸ በዛ ራሱ በህብረተሰብ ደረጃ ማንመለከትበት ደረጃ ሁኔታ አለ አንዳንዴ በጣም በጣም አሁንማ እንግዲህ መችም ከጊዜ ወደ ጊዜ የሚወጡ መረጃዎች የሚሉት እጅግ እጅግ እየተስፋፋ ብዙ አርቲክሎች ላይ አሉ በእንደዚህ አይነት በአዲስ አበባ ከተማዎች ውስጥ በተለይ የተወሰኑ የተወሰኑ ቦታዎች አሉ መንገድ ላይ ከመቆም ጀምሮ መንገድ ላይም ሳይቆሙ እየሄዱ ሰዎች እንደልባቸው የሚያገኟቸው ሁኔታዎች እና ምንድን ነው እንግዲህ መሰረቱ ምንድን ለዚህ የዳረጋቸው ምንድነው ብዙ ነገር መነጋገር ይቻላል ነገር ግን እነኚህ ልጆች አማራጭ ብለው ተያይዘውታል ለነሱ በአቋራጭ ገንዘብ የሚያገኙበት ሁኔታ አድርገውት ሊሆን ይችላል ግን መልሰው መላልሰው ግን ከዛ የማያወጡበት ለጊዜው የዕለት ጉርሳቸውን ይዝጉበት እንጂ የትም የማያደርሳቸው ነገር ማንም ቢሆን በዚህ ሙያ ውስጥ ያለ ሙያ ማለትም አልችልም እንዲ በዚህ ውስጥ ሆነው ተደስተውም ወይም ደግሞ በዚህ ይቀጥላለውም ብለው ሚኖረው አይደለም ግን አንድ ጊዜ ህይወታቸውን እዛ ውስጥ በኋላ ሌላ አማራጭ ያለ ሁሉ አይመስላቸውም ቤት ሰው ቤት ተቀጥረው ከሚሰሩ ምክንያቱም እዚህ በቀላሉ ብዙም ሳይሰሩ የሚያገኙት ገንዘብ አግኝተው ቢኖሩ ይሻለናል ብለው የሚሉም ይሆናሉ ነገሮች ብቻ በጣም ውስብስብ ነው ገብተው ግን ሲወጡ አይታይም እየጨመረ ይሄዳል ሌሎች ተማሪዎች በተለይ ደግሞ ተማሪዎች የሚገርመው ደግሞ አዲስ አበባ ብቻ ላይ ያተኮረ ሳይሆን በየክፍለ ሀገሩ ተማሪዎችም በተለያየ መልኩ ብቻ ይሄ የተስፋፋ መጣል ለዚህ እንግዲህ መስፋፋቱ ቅድም እንዳልነው ትራፊከርስ እነሱ ናቸው የልጆቹን ህይወታቸው የሚለወጥበት ቅድም ወደ መጀመሪያ ወደ ትርጉሙ እንደሄድ ነው እያታለሏቸው እያባበሏቸው የተሻለ ነገር እንደሚያገኙ አርጉ ምክንያቱም በዚህ ዝውውር መካከል እነዛ አቀባባዮቹ ናቸው ገንዘብ ይሰሩበታል እነሱ ቁጭ ብለው በማስገባት በማቀጣጠር እንደዚህ እያሉ መጨረሻቸው አይታወቅ በ የብዙዎቹ መጨረሻ አይታወቅም ማንነታቸው ትን አይልም ወደ እስቲ ወደ ትግስት ሊሂድና ትግስት አረብ ሀገር የአንቺ እንደነገርሽን ነው በህግ በኩል ወጥተው ትንሽ የተሻለ ሁኔታ የሚኖራሉ ግን በአብዛኛው ያለ ህግ ስራ ውስጥ ያሉትና በተለይ ችግር ውስጥ ያሉት እስቲ ካየሻቸው ካጋጠሙች ከሰማሻቸው የሚደርስባቸው በአብዛኛው ነገር ምንድን ነው በአብዛኛው ችግር ምን መሰለሽ ገና ከኢትዮጵያ በሚመጠት በኤጀንሲ በህጋዊ መልኩ ትክክለኛ ምን እንደሚሰሩ አይነግሯቸውም እና ዱባይ ማለት ደግሞ ሰባት ከተሞች ናቸው ዩኤ ተብሎ እንደ አንድ ሀገር የሚጠራው እና ከሰባቱ ሀገሮች ጉጀራ እና አናይን የሚባሉ ገጠር ማለት ናቸው እና በአብዛኛው እንደ የከብት በቃ ዶሮዎች ማርባት እንደዛ አይነት ነገር ነው የሚተዳደሩት። እና ምን የአዲስ አበባ ልጅ ነታ እንደዚ አይነት ስራ እንድሰራ ይደረጋል ያኔ ከአቅማቸው በላይ ስለሚሆን ይጠፋሉ ከጠፉ በኋላ ደግሞ የተለያየ ችግር ያጋጥማቸዋል አላስፈላጊ ህይወት ውስጥ ይገባሉ እሱ ችግር አንደኛው ነው ሌላው ደግሞ በህጋዊ መተው ስራ በሚፈልጉበት ወቅት በግላቸው ሲመጡ ስራ አያገኙ በሶስት ወር ወይም በሁለት ሊሆን ይችላል ስራ የሚፈልገው ያኔ ስራ ስለማይገኝ በዛ የመጥፋት ነገር ይፈጠራል እና ህገወጥ ሆኖች ደግሞ እዛ አስራ አምስት ሰዓት በጣም ከባል ለምሳሌ ስጭን እንዴት ይኖራሉ ታዲያ ህገወጥ ከሆኑ በአብዛኛው ህገ ወጥ የሚቀጥሩ ሰዎች አሉ ግን ያም ሆነው ችግሩ በጣም ያለው ህገወጥ ከክፍለ ሀገር ነው የሚያመጧቸው በአብዛኛው ሰዎች ለስራ ምንም የማያውቁ ልጆችን ምንም አይነት ኢንፎርሜሽን የሌላቸውእና እዛ ከመጡ በኋላ ደግሞ የሚያጋጥሟቸው ሀያ አራት ሰዓት እንዲሰራ ይደረጋል ንግብ ሰዓት በላ ደንቦዛቸውን አይከብላቸውም በአግባቡ አንድ ቤት ሰዓት ሰርተው ለራሳቸው ቤት ከሆነ አክስት ቤት አባት ቤት እናት ቤት እየወሰዱ እያዞሩ ያሰሯቸዋል ይህን አሁን ይ መንግስት ቢያት አይፈ ህገወጥ ነው ስፖንሰር ያደረጋቸው ቤት ብቻ ሳይሆን የሚሰሩት የተለያየ ቦታ እያዞሩ ያሰሯቸዋል ወላጆቻቸው ቤት አረቦቹ ራሱ እና ያ ነገር ስለሚበዛባቸው ከአቅማቸው በላይ ስለሚሆን ይጠፋሉ ወይም በሽተኛ ይሆናሉ በብዛት የአእምሮ በሽተኛ ሆኖ ነው ወደ ሀገር ቤት የሚገቡት እና እሱ ሱ ችግር አለ በጣም እንዴት ነው የሚያረጓቸው ታዲያ አይምሮ በሽታ ላይ ከወደቁ ብዙኛ እኛ የምናየው በተለይ ጋዜ በቀደምለት እንደም በቅርብ ያየሁት ምንድን ነው ራሷን ከመስኮት ላይ ጥላ ሴትያ እንደማዳን በመስኮት እያነሳቻት ቪዲዮ ታነሳታለች ልጅቷ ልትወድቅ እየተጣጣረች ይሄ አምሹር ተነግታ ነው ልጅቷ እና እንዴት ነው የሚቀመጡት እንደዚህ ሲሆን የአይምሮ በሽተኛ ቢሆንም ያን ያህል የወጣ አይምሮ አይሆንም በቃ ዝም ብሎ ራሳቸውን በሳትና ተሰባስቦ ይኖራሉ ሀበሾች ህገወጥም ቢሆኑ አከራዮች አሉ ራሳቸው ህገወጥ ነው ህገወጥም ሰብስቦ የሚኖረዋሉ የቤኪራይ እና እዛ ነው የሚኖሩት አብዛኛው ሲብስባቸው ለፖሊስ ተይዘው ታስረው ወደ ሀገራቸው እንዲገቡ ይደረጋል ዲፖርት ይደረጋሉ እስከ እንዳይገቡ እንደወንጀለ በጣም የሚያሳዝን ነገር ነው እስቲ አጠር ያለረፍት ወስደን እንመለስና እንቀጥለዋለን ሀሳቡን ተመልካቾቻችን ከረፍት ቆይታችን ተመልሰናል ትግስት ቅድም ካቆም ነው ጋር ለመቀጠል ያህል እንዳልሹ ብዙዎቹ ለስራ ብለው ነው ከኢትዮጵያ የሚወጡት ከስራ ግን ሲወጡ ሌላ በተለይ ይሄ የፆታ ጥቃት የሚደርስባቸው ብዙዎቹ የአበሾቹም ደላሎች ናቸው አይደል እንደሰማሁት ከሆነ ከስራ ወጥተው ሲያገኟቸው እንደዚህ የወስብ ንግድ ውስጥ ያላሰቡትን ልጆች እያስገቡ በጣም ብዙዎች እንደሚጠቁ በዚህ ላይ እንሰማለን እና እስቲ ምን ምን ታይ ነበር ምን ምን ትሰሚ ነበር በዛን ጊዜ ልክነሽ በጣም ያኔ በጣም ብዙ ሀበሾች ይመጡም ስለነበር ከአራት አመት በፊት እንዳይገቡ ከምታገዱ በፊት ያደርጓቸው የነበሩ በስርዓት የምትሰራ ሴት ካለች ሾፒንግ ሲያደረጉ ከማዳሞቻቸው ጋር ወይም እዲሁ ቤተክርስቲያን ሲያገኟቸው ጥፍ ይላሉ ይመክራሉ እና የሚመክሯቸው ለራሳቸው አስበውላቸው አይደለም ለራሳቸው ሊጠቀሙባቸው ስለሚፈልጉ ነው እነዛኞቹ ደግሞ ውጭ ያለውን ህይወት ስለማያውቁ ፈቃደኛ ነው የሚሆኑት ይወጣሉ ከዛ ቤት ይጠፋሉ በሚጠፉበት ሰዓት ከግዛቸውም አይሆኑ ከስራቸውም አይሆኑ ብዙ ችግር ያጋጥማቸዋል ያላቸው አማራት ባጠፏቸው ሰዎች የሚሏቸው ብቻ መቀበን ነው በወስንድ ሊያስተማሯቸው ይችላሉ ወይም ሌላ ቦታ አስቀጥሯቸው ሚያስጠፏቸው የቤት ኪራይ እንድታፍልላቸው ነው ምክንያቱም አንድ ቤት ውስጥ ተሰባስበው በሚኖሩበት ሰዓት በዛ ማለታቸው የቤት ኪራይ ገቢ ለማግኘትም ይጠቀሙባቸዋል ከዛም ባለፈ የተለያዩ ሱዳኖች ባሌዎች የተለያዩ ዜጎች ጋርም እያገናኙ ች ይፈጽሙባቸው ነበር አሁን ትንሽ ቀለስ ብሏል መቅረቱ ጥሩ ነው መታገዱ ጥሩ ነው በአጠቃላይ አረብ ሀገር ሀበሻ ባሄድ ይመረጣል ምክንያቱም ከጥሩ ነገሩ መጥፎ ነገሩ ይበሳል በተለይ በቤት ሰራተኝነት ምንም በማያውቁ ለዚዎች ላይ የሚደርሰው ችግር በጣም ብዙ ነው እና በጣም የሚያሳዝን ነገር ነው በዚህ ላይ ምንጨምር የሰማሹ ነገር አለ ትክክልናት እንግዲህ ሁለት ነገር አለ አሁን እንዳለችው እዛ ገር አሁን መሄድ ቆሟል በመካከልም ለረጅም ጊዜ ነት ሰራተኝነት መሄዱት ተከልክሏል እንግዲህ ምንድነው በአንድ በኩል የመንቀሳቀስ መብት መብት ነው ከህግ አኳያ ካየ ነው መገደብ አይቻልም ሰዎችን እንዳትሄዱ ዳ ትንቀሳቀሱ ብሎ እኔ የሚመስለኝ ግን በራሳቸው ጠፍተው ሄዳሉጠተው ሄዳሉ በዚኛው ሲዘቀሱ ነው ችግሩ የዚህ ነገር ለመሄድ ከቆረጡ በቦሌ በኩል በአሮፕላን መሄድ ቢያቀታቸው በሌላ በኩል ድንበር አቋርጠው በሱዳን በደቡብ ሱዳን አርገው ምክንያት አንዳንዴ እኮ ለመውጣት ከማሰባቸው ከእኛ ሀገር እንኳን የማይሻል አገር እያለ እንደዛ አይነት የሚሄዱበት ነገር አለ ምንድን ነው እንግዲህ አሁን ቅድም እንዳለችው ስንቶቹ ናቸው በቂ መረጃ ይዘው ጉዞ የሚጀምሩት ቅድም ነው መጀመሪያ ላይ ተናግሬ ስለነበር ነው የተሻለ ህይወት ፍለጋ ይበሉ እንጂ አንደኛ በአብዛኛዎቹ የትኞቹ ናቸው በምንልበት ጊዜ የሚሄዱበት ሀገር የበለጸጋ ሀገር ነው እነሱ ቋንቋ ችሎታ የላቸውም ትምህርት የላቸውም በዛ ላይ ደግሞ ሄደው ከምግብ አዘገጃጀት ጀምሮ ቤት ማጽዳትም ምንም ብንለው በእንደዚህ አይነት ኑሮ ውስጥ ያላደጉ ናቸውና ያለ ልምድ ነው ዝም ብለው የሚሄዱት በዚህ መካከል ደላሎቹ ናቸው ሚናውን የሚጫወቱት እንደዚህ አይነት ስራ የሚችል ሰው እናስቀጥራለን ብለው ነው እንግዲህ ለነዛ ላሰሪዎቹም የሚያስቀጥሯቸው ሲሄዱ ግን እነዚህ ልጆች ያለምንም እውቀት ስለ ገንዘብ አያያዝ አያውቁ ስለ ቤት ንጽህናም ስለምንም ምንም እንዶ ትክክለኛ መታጠቢያ ቤት ወይም እንደዚህ አይነት እንኳን አይቶ የማያውቁ ምስኪኖች ከገጠር የሄዱ ልጆች ናቸው ደርሰው እንዲያጸዱ እንዲያስተካክሉ እንዲተኩሱ ምንም ሚሉ የሚጠበቅባቸውና እንዲህ አይነቱን ነገር ምንም ሳያውቁ ነው ወጥተው የነሱ ትኩረታቸው ያችን ገንዘብ አግኝተው እንዴት አድርገው የራሳቸውን የቤተሰባቸውንም ህይወት እንቀይራለን የሚሉት እዛ የሚገጥማቸው ሌላ ነው እና ይህንን ስንል ይሰማሉ አልፎ አልፎ ኮ መሰማቱ አይቀርም ግን ችግሩ ምንድን ነው የተወሰኑ ጥቂት ሰዎች ደህና ሁኔታ ላይ ያሉት ሁኔታ ያሸነፋል መሰለኝ ሞተው መምጣታቸውን እየሰሙ እሱ ነው የሚገርመኝ ሁልጊዜ እንደዚህ ሆና ኮ መጣች ምንድነው የተለመደ ቋንቋ ለተጠርዛ ኮ መጣች እንደዚህ ሆና መጣች ይባላል ከፎቅ ላይ ወድቀ ኦርጋናቸው ከውስጥ ወጥቶ አይምሯቸው ተበላሽቶ መጥተው ነገር ግን መሄድ አልቆመም አሁንም በህጋዊ መንገድ ሲከለከል ወደ ህገ ወጥ ይሄዳል እና ዞሮ ዞሮ ግን ምንድ ነው ማወቅን የመሰለ ነገር ደግሞ የለም ቢያንስ ምንድን ነው ሲሄዱ ማድረግ ያለባቸው ይህንን ለመከላከል የተለያዩ ሀገሮች እንደዚህ ለዶመስቲክ ስራ የሚሄዱ አሉ አደለ አንዳንድ ሀገሮች በጣም የተስተካከለ ድርድር ተደርጎ ከሀገሩ ጋር የወጡ ህጎች አሉ በደንብ ደግሞ በተሳካ ሁኔታ የሀገሮቻቸው ሰዎች ትሪት ሲደረጉ የሚታይበት ኢምፕሊመንት ተደርገው እነዚህ ፖሊሲዎች በደንብ የሰሩ የሚታወቁ አሉ አደለ ከነዚ አስቲ ኤግዛምፕል አርገ ስጭንና እንደም በትክክለኛ ለማስቀመጥ ያህል ቅርብ ጊዜ እንደም ሂማን አንድ ያሰራው ጥናት ነበር እና በአንድ በኩል በስት ብሎ በሌላ በኩል ደግሞ ሪኮመንዴሽንስ ብሎ ያስቀመጣቸውም ነገሮች እንዲሁም ደግሞ በተግባር ያየናቸዋሉ አንዱ ምንድን በስ ፕራክቲስ የሚሏቸው ቅድም እንደጠቀስኩት አንደኛው ፕሪቨንሽን ላይ በመስራት ፕሮቴክሽን ና ከዛ ደግሞ ፕሮሲኪሽን ምን ለማለት ነው እነህ የህገወጥ ወጥ ዝውውር ውስጥ የተሳተፉ ሰዎችን በተገኘው ከተገኙ እነሱን የመቅጣት ምክንያቱም እነሱ ናቸው ትልቁ ሚና እየተጫወቱ እያታለሉ ልጆቹን ከየገጠሩ ከየመኑ እያታለሉ የሚያመጡትእና ና ያንን የሚያስቀጣ ህግ አለን ስንቶቹ ተቀጡ አሉ ሪፖርቶች መቀጣታቸውን የሚያሳዩ ለምሳሌ ወደ እኛ ሀገር ከሄድን ግን ከመብዛታቸው የተነሳ እንዲህ በቀላሉ ምክንያቱም ከስር ከቀበል ጀምሮ እስከ ላይ የተደራጁ ናቸውና በብዛት አሉ እነሱን በጣም በትልቅ ዘመቻ እንትን የማድረግ ኮንቪክት የማድረግ ስራ መሰራት ያለበት ይመስለኛል ከእሱ ጋር በተያያዘ ሌላው ምንድን ነው ን? ወይም ደግሞ በሰፊው ትምህርት የመስጠቱ ነገር እሱ መታወቅ አለበት በተቻለ መጠን ደግሞ በህገ ወጥ መንገድ እራሳቸው የሚልኩት እነሱስ ምን ያህል ነው ሀላፊነታቸው ወስደው መስጠት ብቻ ነው እዛ ከደረሱ በኋላ እስከምን ድረስ ነው የእነሱ ተጠያቂነት እዚህ ላይ እነሱ ከአገር ቤት አውጥተው እዛ ሲሄዱ በተወሰነ መልኩ እነኛ ልጆች ስራ ይስሩ ስራ ሊሰሩ ነው የሚሄዱት ነገር ግን ፓስፖርታቸውን መነጠቅ ያለምንም ረፍት ያለምንም እንግዲህ ሁሉ የምንሰማው ነገር እስኪ ደርስባቸው ዝም ብሎ መታየት ነገር አለበት አይመስለኝም እና የነሱ ሀላፊነትም በደንብ መታየት አለበት አካውንተብል መሆን አለባቸው ምክንያቱም በዚህ መሀል ልኮ ልጆች ኮ ከፍለዋቸው ነው ከሚሄዱት በነጻ እኮ አደለም የሚያደርጉት እነዚህ ባይቀበሉ ከነዛ አሰሪዎች የሚቀበሉት ነገር አለ እንዲያውም በቅርብ ጊዜ ሳውዲ አረቢያ እንደነሱ አባባል ይሄ የከፋላ ሲስተም ብለው የሚሉትን ለማስቀረት ሲሉ የቤት ሰራተኞችን ወደዛ ሀገር ለማስገባት የሚወጣ ወጪ በሙሉ እናንተ ካቨር ካደረጋችሁ ይሄን ነገር ሊቀል ይችላል የሚል ነገር ብለው እንደዛ ጀማ ምን ያህል ለውጥ አምጥቷል ኢምፓክቱ ብዙም ገና ስስ ስላልተደረገ ማወቅ አይቻልም ከዛ ውጭ ግን እንደዚህ አይነት ነገሮች አሉ እና ስለዚህ አሁን በስት ፕራክቲስስ ብለን የምንላቸውን በምናይበት ጊዜ ሌሎች ሀገሮች ያደረጉት አንደኛ በጣም በስፋት የአዌርነስ ፕሮግራሞች በጣም በብዛት እየተሰሩ ነው እንደ ሄልፕ ደስክ ነገር ተብሎ በየኤርፖርቱ ልጆች የሚያገኙበት ማለት መረጃ የሚያገኙበት በተለያየ ቋንቋዎች ተተርጉሞ ሪደር ፍሬንድሊ በሆኑ ሁኔታዎች ስለሚገጥማቸው ስለ ገንዘብ ስለ ስራ ያንን በሚመለከት ሲወጡም ሲገቡ ኤርፖርት ላይ እንደዚ አይነት የአዌርነሱ ደግሞ በተለያየ በየትምህርት ቤቱን በምኑም ይህንን ነገር የሚያደርጓሉ ሌላው ወደ የሀገራት ስንሄድ ለምሳሌ አንድ ኤግዛምፕል ብጠቅስ የህንዶችን ህንዶች ለምሳሌ ወደ ዱባይ ዩናይትድ አረብ ኤሚሬትስ ሲልኳቸው እያንዳንዷ ለቤት ስራ የምትሄደው ሴት ሰልፎን እንድትይዝ ያ በቃ ሰልፎን እንድትይዝ አንድ ቀን የስራ ፍቃድ እንዲኖራትና የምትሰራው ከ1ስ ሰዓት ማን ነው ቢያንስ የ ሰዓት የረፍት ጊዜ ከቀን ካለው ከ24 ውስጥ ያን ያህል እንዲኖራት በሚል የዛችን ልጅ መብት የሚያስጠብቅ አይነት ያደረጓሉ ሌሎች ለምሳሌ በብዛት እንዲህም ባሄዱባቸው አሉ ለምሳሌ ከበለጸጉ ሀገር ብንወስድ እንደ አውስትራሊያ ጣሊያን ሀገር ያወጧቸው ህጎች አሉ በብዛት የቤት ሰራተኛ የሚሆኑ ብለው በተለያየ ቋንቋዎች አስተርግሞ እዛም ከመጡ በኋላ እንዲያውቁ የሚያደርጉበት ነገር አለ ሌላው ግን ምንድን ነው አንደኛ የቤት ሰራተኛ ወይም ደግሞ የቤት ሰራተኛ ማለት ነው ዶሜስቲክ እንትን ብለው የሚሄዱትን ብዙ ጊዜ በህግ አይካተቱም ከኛ ሀገር ጀምሮ በህግ አይካተቱም ስንል መብታቸው እንደ ሌሎች ሰዎች መብት እውቅና ተሰቶት የተካተተ ወይም እነሱን ገቨርን ሊያደረግ የሚችል ህግ የለም እና የተወሰኑ ሀገሮች የእነሱንም መብት የሚያካትት አልፎ ተርፎ ትሬድ ዩኒየን እንዲያቋቁሙ ሁሉ የሚገፋፉበት ሁኔታ አለ የእነሱ መብት ይሄንን አስከበሩ ማለት ደግሞ ለሌሎችም አንደኛ አንዳንድ ሀገር የስራ ፈቃድ አላቸው በሳምንት ወጥተው እንደፈለጉ ከቤተሰብ ከምንካ የሚገናኙበትን ያን አይነት በቀን የሚሰሩበት ስራ አልፎ ተርፎ እንደማናቸውም ሰራተኛ መብታቸው የሚጠበቅበትን ሁኔታ አድርጋሉ ሌላ መብታቸው ሳይጠበቅ ደግሞ ሪፖርት ማድረግ የሚችሉበት አንደኛ ፖሊስ በቅርበት እንትን ሄደው እንግዲህ ይህንን እንግዲህ በህጋዊ መንገድ የገቡትንም ለማድረግ ነው ሌሎች ደግሞ ኤምባሲዎች በጣም ትልቅ ሚና ይጫወታሉ የየሀገሮቹ ሌሎች ሀገሮችን በምናይበት ጊዜ በህገወጥ መንገድም ወጡ በህግም ይሁን በህገወጥ መንገድ ሄዱ ኤምባሲዎቻቸው ከፍተኛ የሆኑ እርዳታ ያደረጉላቸዋል ተቸግረው በሚሄዱበት ጊዜ ማለት ነው እና አሁን ስናይ እንግዲህ ለምሳሌ በማሌዥያ በጣም ብዙ ከኢንዶኔዥያ ከፊልፒንስ እንትን የሚሉቸው አሉ ለምሳሌ እዚህ ሀገር ያለው የትራፊኪንግ እና ድራግስ ተብሎ የተቋቋመ መስሪያ ቤት በየአመቱ ሬቲንግ ያወጣል ና ቲር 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 ብለው እንዴት ነው ያንን የሚገምቱት በምንድን ነው አንድ ሀገር ምን አይነት ነገሮችን ሲያሟላ ነው ለእንዲህ አይነት ዜጎች ቤት ሰራተኛነት በቅድም እንዳል ነው በሴክስ ትራፊኪንግን በሌላውም እየተከላከለ ያለው ወይም ደግሞ ችግራቸውን ለመቅረፍ የሞከረውን በሚል የተወሰኑ እርምጃዎችን መውሰድ ሲጀምሩ እንትናቸውን ከፍ እያደርጉ ይሄዳሉ አሁን ለምሳሌ ፊሊፒንስ በዚህ በጣም በከፍተኛ ሁኔታ ምትጠቀስናት ምክንያቱም ከኢትዮጵያ በላይ ዜጎቻቸው በቤት ሰራተኛነት በመን እያሉ ሌላ ሀገር በብዛት የሚሄዱ ናቸው ና እነሱ ከሀገር ሳይወጡ ከትምህርቱ ጀምሮ ምክንያቱም ቅድም እንዳልኩት መከልከል አይቻልም በመከልከል አደለም ያን ማስቆም ይቻል ሌላ ምንድ ነው የስራ እድል መፍጠር ሌላው ደግሞ ችግርን ሊያቀል የሚችል አብሮ መሰራት አለበት አቶጡና ውጡ ላይ ብቻ ሳይሆን ምን አማራጭ አለ የነሱን እዛው አገር ውስጥ ቀርተው በሌላ ስራ ላይ መሰማራት የሚችሉበት ሁኔታ የስራድል የመፍጠር ሁኔታዎችንም ብቻ ፓኬጁን ያያይዙትና ለውጥ ማምጣት ችለው አሁን እንግዲህ በአብዛኛው እንደ ምሳሌ የሚጠቀሙባቸው ነው ሌላው እንግዲህ የአገራት መንግስታት ዜጎቼ በቤት ሰራተኛነት በሚመጡበት ጊዜ ሊጠበቁላቸው የሚገቡ መብቶችና ግዴታዎች ብሎ ሜሞራንደም ፍ አንደርስታንዲንግ የተፈራረሙ ሀገሮች አሉ በእንደዚህ አይነት አገር የሚሄዱ እንግዲህ በምናይበት ጊዜ እንደማናቸውም ሰራተኛ መብታቸው ተጠብቆ ችግር ቢደርስባቸውም ሪፖርት የሚያደርጉበት ቦታ አለ ፓስፖርታቸው አያዝም የሚሰሩት የስራ ሰዓት የተወሰነ ነው እንዲሁም አንዳንዱ ጋር ሚኒመም ወጅ ሁሉ ተቀምጦ በሰዓት ከዚህ በታች መስራት አይችሉም ተብሎ ተቀምጦላቸው በውስጥ በሳምንት ውስጥ የሚሰሩበት ስራ እስከዛ ድረስ መሄድ ይችላል ምክንያቱም እንደማናቸውም የስራ ድል ክፍት መሆን ያለበት ነው ግን ይሄን በምልበት ጊዜ በአንድ በኩል ብዙ መሰራት እንዳለበት ያሳያል በሌላ በኩል እንዴት ነው የትም ቦታ የማይቀር ነገር ነው እና ብዙ ብዙ መሰራት አለበት ግን እንግዲህ ችግሩ ግን ስቲል እንዳለ ነው ልክ ነው ስንመለስ ደግሞ ረፍት ወስደን ትግስት ወደ አንቺ ይመጣና ና አንቺ ደግሞ ያየሻቸው ነገሮች አሉ እንዲህ አይነት ነገር ቢደረግ ብለሽ የምታስቢያቸው የአንቺን ደግሞ ሀሳብ እንሰማለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ትግስት ወደ አንቺ ልምጣና እንግዲህ ማህደር በብዙ አብራርታ ከህግ አንጻር በትልቁ ሰፋ ባለመልኩ መደረግ ያለባቸውን ነገሮች እነዚህን ነገሮች ለመቅታት አብራርታ ልናለችን አንቺ ካየሹ ከግል ኤክስፔሪንስሽ ካየሻቸው ነገሮች ምን ምን ነገር ቢደረጉ ጥሩ ናቸው ብለሽ የምታስቢያቸው ነገሮች አሉ ማህደር በደንብ አብራርተሸዋል በጣም ብዙ ያለውን ችግር በደንብ ገልጸሻል እኔ በተጨማሪ ማለት የሚፈልገው ከሀገራችን መውጣት ግድ ነው አው ሰርተን አለብን ስደት የሚበረታታ ነገር ነው ህጋዊ በማንኛውም አካል እና አይምሮ ጉዳት እስካላደረሰ ድረስ ጥሩ ነው ግን ከሀገራችን በሚወጡበት ሰዓት ለሰራተኝነት ሞባይል ሊፈቀድላቸው ይገባል ምንም አይነት ሞባይል እንዳይዙ ነው የሚደረገው ፊሊፒን ህንዶች ካይል በጣም ሰራተኞቻቸው እንደዚህ አይነት ችግር አያጋጥማቸው ኤጀንሲያቸው ትክክል ነው የሚከታተላቸው ስሰዓት እንደምትሰራ እንደምትበላ ደሞዝ እንደሚከተላት በደንብ ይቆጣጠሯቸዋል እና የእኛም ለስራ የሚሄዱ ዜጎቻችን እንደዚህ አይነት እድል ቢያጋጥማቸው መብታቸው ቢከበርላቸው በዚህ መልኩ ጥሩ ነው ላለው ምክንያቱም ጠጣሽ ስልኳ ይቀማል በቃ እሷ የምታስበው የነሱ ሰራተኛ ምንም መብት እንዳለ አይምሯቸውን እንደዛም አድርገው ነው የሚያመጡት ሲጀመር ምንም አይነት መረጃ ስለማይሰጣችሁም በቃ ሌጃ እንዴት አድርገው እንደሚሞላቸው በጣም ራሳቸውን ዝቅ ያደርጋሉ የኛ ዜጎች እዛ ሲቀጠሩ እና የተባሉትን እሺ ብለው ነው የሚሰሩት እንጂ እንደዚህ ነው መቴ ብላ ቀና ብላ ትናገርም ሲጀመርም ቋንቋም ችግር አለ የተለያዩም ሀገራችን ጋር ምንም የማይገናኙ ብዙ ዘመናዊ ነገሮች ይችላሉ ግራ ይገቧቸዋል ኢቨን ሊፍት ውስጥ ሲገቡ ምጮሁ ልጆች ናቸው የሚሄዱት እዛ እና ይሄ ነገር ጠርቶ ግን በደንብ ሲጠና ተደርታቸው ስልክ እንዲሰጣቸው የስራ ሰአታቸው እየተከታተለ የሚቆጣጠራቸው ካለ ችግሩን መቀስ ብቻ ይመስለኛል አንቺ የሰራሹ ሙቪ አለ ቅድም የጠቀስኩት ና አንደኛ ለምን ይሄንን ለመስራት እንደተነሳሳሽ አጠራረሽ ብትነግሪኝና ነው ስለ ሙቪው የተነሳሳበትን ምክንያት ብትነግሪኝ ደስ ይለኛል እሺ መጀመሪያ ይሄ ሁለተኛ ሙቪ ነው መጀመሪያ የሰራውት ሙቪ ነበር እሱም ያነሳሳኝ መሰጅ ገና ከኢትዮጵያ ዱባይ ኤርፖርት ስመጣ ያየውት ነገር በጣም የሚራብሽ ነበር በጣም ብዙ ሀበሾች ኤርፖርቱ ሞልተውታል የሆነ ስደት ሰፈራ ነው የሚባለው እርዳታ የኢትዮጵያ ኢሚግሬሽን ፓስፖርት የሚወጣበት ነው የሚመስለው ኤርፖርቱ እና ምንድን ነው ምናም ነዛ ልጆች ከሶስት ቀን ከሳምንት በላይ የቆዩ ናቸው ዛ ኤርፖርቱ አማካኝቷል ግማሹ የነመነዘው ይበላሉ ምን ምንሀት ነው ስል ግማሹ ኤጀንሲያቸው እዛው የሆኑ ቦታ በቂ ስለሌላቸው ግማሾቹ የሚያመጧቸው ሰዎች ተሳፍሮ ብቻ በተለያየ መልኩ እዛ ሆነዋል ይሁን ሌላ ጊዜ ደግሞ ቴርት ውስጥ እንደዚህ ሁለት ልጆች ተቃፎ የተላቀ አገኙ እና እነሱን ውስጥ የአዲስ አበባ ልጆች ናቸው የመጡት ዱባይ ስራ ስተላላቸው ተብለው ነው ከመጡ በኋላ ግን ኩጀራ አንዷ አላይን የሚባል ሀገር እንስሳ ጥበቃ ነበር የሚትልልኝ እና ያ ነገር በጣም ስ ስላለኝ ስለረበሽል እንደ ማስተማሪያም የሚሆናል ጊዜ ስላሰኩኝ እሱን ነገር ነበር እንደ አቀናብሬ ወደ ፊልም ነገር የሰራሁት ፊልም መቀጠላቻልኩ ተቋረጠ ታሪኩም ኤክስፓር አረገ በጣ መጠጠል ስላቻልኩ እና አሁን ሁለተኛ ደግሞ የሰራሁት ድርጅት የሚሰሩ ካምፓኒ የሚሰሩ ጥሩ ሀገር ስለሆነ እንዴት እንደሚሰሩ ሌሎቹ እንዴት ብሎ መምጣት ካሰቡ እንዴት መምጣት እንዳለባቸው የሚገልጽ ነው ነፃነቱን በብዛት የሚሰማው ሲ ሞቱ አደጋ ደረሰባቸው የሚባል ነገር ነው ከዛ ውጭ ደግሞ እንደዚሁ ደግሞ በጥም ሁኔታ ያሉ ሰዎች እንዳሉ የራሳቸውን ድርጅት የሚሰሩ በነፃነት የሚንቀሳቀሱ ሰዎችንም ለማሳየት ነው አሁን በሁለተኛ ስራይ ላይ ጥሩ ሀሳብ ይመስላል ሌላ አንድ ሳንነ ካው እንዳናልፈው ማልፈልገው ነገር አለ ማህደር ምንድን ነው እዚህ ሀገር በተለያየ መልኩ ሰው ይመጣል አደለ ይሄ የሴክስ ትራፊኪንግ ነግተነዋል ወደ አረብ ሀገር ስለሚሄዱ ተነጋግረናል ሌላ ፎርሙ ደግሞ ምንድን ነው ብዙ የምናያቸው ነገሮች እዚህ አሜሪካን ሀገር ይሁን የዌስት የሆነ ሀገር ሰው ይኖራል ሚስት ለመፈለግ አገራችን ይሄዳል በድሜው በጣም ተለቅ ያለ ሰውዬ ነው በምንም ይሁን በምንም ተግባብተውም አግባብተውም ምንም ነገር ማታቅ በጣም ወጣት ልጅ እንደሚስት አድርገው እዚህ ሀገር ያመጧቸዋል በእሱ ራሱ የሚመጣ ይሄ ራሱን የቻለ አቢዝ ነው የሚመስለኝ እኔ ምክንያቱም ልጆቹ ሴቶቹም በፈቃዳቸውም ሊሆን ይችላል ግን ኑሮ ለማሸነፍ ብለው እዚህ ሀገር ከመጡ በኋላ ደግሞ የሚደርስባቸው ብዙ ችግሮች አሉ እነዚህ ሴቶች አለ እስቲ በሱ ላይ አሉ እንግዲህ እኔ ራሴ በእንደዚህ አይነት ችግር ውስጥ የገቡ የተወሰኑ ልጆችን ከነሱ መስማት የቻልኩታል እሱንም ስል ግን በመካከል ችግር ውስጥ በነበሩበት ጊዜ ተደብቀው በተለይ አንደኛው ማድረሳት ሼልተር ውስጥ እያለች ያነጋገር ኳት ልጅናት እና ቅድም እንዳልሹ ነው እንግዲህ ብዙ ጊዜ እዚህ ሀገር ለመፈለግ የተነሳ እንዴት አድርገው ወደዚህ የሚመጡበትን መንገድ ነው እንጂ ሌላውን ብዙ የሚያስቡት ነገር አይደለም እና ቤተሰብን ቢሆን ደግሞ እንደዛው ነው በ አንድ ሰው ሁላችንም አገር ቤት ሆነን የምናየውም ነገር የምንሰማውም ነገር አለ እዚህ ከመጡ በኋላ የሚገጥማቸው ነገር ያልጠበቁት ነገር ሊሆን ይችላል አንደኛ አንዳንዶቹ ወይ ፎቶግራፍ ሊሆን ይችላል ያዩት አንዳንዶቹ በእርግጥም ደግሞ በአካልም አግኝተው ሊሆን ይችላል ግን ዞሮ ዞሮ ከመጡ በኋላ አንዳንዶቹ ጭራሽ ከቤት የማያወጡ ውጭን የማያውቁ ምንም የት እንዳሉ የማያውቁ አይነት የገጠሙኝ ጊዜ ያለ ና አንዳንዶቹ ልጆች ወልደው በላይ በላዩ ሌላ ችግር ቢደርስባቸው ቋንቋውም የለ የት እንዳሉ አንዳንዶቹ ምን ውስጥ እንደ በቃል በስመ አገሩን ያሉበት ቦታ ነው እንጂ ይት እንዳሉ የማያውቅበት ሁኔታ አለ እንግዲህ የመረጃ ለማወቅ እንጂ እንግዲህ ሀገር የሌለ ነገር የለም ከሸልተር ጀምሮ ነጻ ህግ ምክር አገልግሎት ይባል በተለይ በቤት ውስጥ እንደዚህ አይነት አያያዝ ውስጥ እንዳትወጣ እንዳትገባ የሚያስደርግ ሲትዌሽን መኖሩ ከታወቀ እርዳታ ቢያንስ የምታገኝበት ሁኔታ አለ ግን ያንን ምንም የማወቅም እድሉን የሚገጥማ ስለሚያስፈራሯቸው ነው የሚሰማች ሰው የለም አንድ ነገር ማድረግ የሚችሉት ፖሊስ ካገኙ ለፖሊስ መናገር ብቻ ነው እሱ ብቻ ነው ያለው አንዳንዶችማ ልክ አሁን እንደምንሰማው ፓስፖርታቸውን እንኳን የሚወስግባቸዋሉ አሁን አንድ የገጠመ ለምሳሌ እንደዛ ነው እና ሌላው ደግሞ የመኖሪያ ፈቃድ ይኖራቸው አይኖራቸው አያቁ አንዳንዶቹ ወይም ፕሮሰሱንም አያረጉላቸውም እንደማያዛ ነው እና አንዳንድ ግራ የሚያጋባ እንደዚህ አይነት ነገር አለ ና በእርግጥ ነው ኑሮን ለማሸነፍ ሲል የተሻለ ሀገር የተሻለ ቦታ መድረስ የማይፈልግ ማንም የለም ነገር ግን ስለ ጋብቻ ሲታሰብ ደግሞ ኑሮን ማሸነፊያ ጋብቻ አይደለም ወይም ደግሞ ማግባት ከፈለጉ ደግሞ እዚህ ሀገር እንመጣለን በሚል ምክንያት ሳይሆን ፈልገው ወደው ፈቅደው የሚያገቡትን ሰው ቢሆን መልካም ነው ከዛ በተረፈ በሌላ ህጋዊ በሆነ መልኩ እንትን ማለት ይቻላል እንግዲህ በሁለቱም በኩል ነው ይሄ ነገር በሴቶችም አለ በወንዶችም በኩል ደግሞ ምንሰማቸው አለ ልዩነቱ ግን ብዙ ጊዜ ሴቶች ለመረጃም ቅርብ አይደሉም ለመስማት የሚቸገራሉ ወጥተውም እንኳን መንገደኛውን ለመጠየቅ እንዶ ከባህሉም ከንቱኑም ጭምር ማለት ነው ለወንዶች ግን እንዲህ አይነት ቢያጋጥማቸው ቢያንስ አላደለ ወጥተው ደፍረውም ለመጠየቅም ያቸው በቻሉትም አቅም በቻሉትም ቋንቋም ቢሆን የሚጠይቁበት ሁኔታ ይፈጠራል ግን ዞሮ ዞሮ የሚያሳየው ምንድን ነው ሁልጊዜ አንድ መንገድ በየትኛውም በትዳርም ይሁን በትምህርትም ይሁን አሁን ደግሞ እንዲህ እንዳልነው ለስራ የሚሆን የሚመጡ ካሉ በቂ በተቻለ መጠን የተገኘውን መረጃ ሰምተው የሚገጥማቸውን ነገር በተቻለ የራሳቸውን ነገር ብዙ መዘጋጀት አትፍሩ ዋናው ነገር ጠይቁ እርዳታ ጠይቁ አትፍሩ ለትዳር መታችሁ ይሁን ለስራ መታችሁ ለምንም ይሁን እርዳታ መጠየቅ አለመፍራት ማለት ነው አደለ ሌላ ደግሞ ከመፍትሄዎቹ አንዱ ቅድም ብዙ ነገር ዘርዘርች ነበረ ተጠቃሚዎቹ ራሱ ምን ያህል ቅጣት ይህ ነው እዚህ ሀገር እንዳልኩሽ ሰክስ ኦፈንደርስ ተብለው እንደዚህ አይነት ነገር ሲያደርጉ የሚያዙ ወንዶች አንደኛ ስማቸው ናሽናል ሬጅስትር የሚባል ሁሉም ቦታ በየስቴቱ እየሄዱ የእነሱን ስም ስታስገቢ ዋናው በቃ ያጠፉት ጥፋት እየታየላቸው ከብዙ ነገር ቅጣት ቅጣት አለው ከባድ ቅጣት ነው ህይወታቸው ነው የሚለወጠው እነዚህ ወንዶች እንደዚህ ሲያደርጉ ሲያዙ አንድ ነገር ይሄ ኤክስትራ ሌር የሚያስፈልገው ነው ብዬ የማሰቡ ምንድን ነው እነሱን ሀላፊነት አደለ የሆነ ነገር በመንግስት ደረጃ ህግ መውጣት አለበት እነዚህ ተጠቃሚዎች እስካልጠፉ ድረስ ድንግል አምጣልኝ እያለ እያማረጠ ወጣት ልጅ አንደሬጅ መሆኗ እየታወቀ የ1 ዓመት ወጣት መሆኗ እየታወቀ የዛችን ልጅ መብት የሚደፍር ሰው ከሆነ አለማወቋን እያወቀ እንደዚህ ተጠቃሚ የሚሆን ሰው ደላላው ብቻ ሳይሆን ተጠቃሚ ራሱ መቀጣት አለበት አይደል እንዴ ለእነሱ ህግ መውጣት አለበት ትክክል ነው እንግዲህ ምንድን ነው ቅድም እንዳልኩች ነው የልጅቷ እድሜ እና ያ እንግዲህ ከ18 ዓመት በታች ከሆነ ልክ እዚህ እንዳለው ሁሉ እድሜዋ አቅመ ህዋን ካልደረሰች ሴት ጋር በማባበልም በሌላ መልኩ ራሱ በራሱ ግንኙነት ማድረጉ ወንጀል መሆኑ የታወቀ ነው ነገር ግን ያንን የሚያውቁ ብዙም የሉም አንደኛ ነገር ስናየው የእድሜን ጉዳይ ለምሳሌ እድሜን የሚያረጋግጠው ማን ነው እኛ ገር ያን ያህል የልደት ሰርተፊኬት ኮ የሚሰጥበት የሚገኝበት ሁኔታ የለም ወላጅ በገመተው እኮ ነው በአብዛኛው የሚሰራው አሁንም እኮ እነዚህ ለስራ ብለው የሚሄዱትን እኮ ስናያቸው አንዳንዶች እኮ በእርግጥ በትክክል አስራ ስምንት ሞልቷቸዋለሁ የሚለው እኮ በጣም የሚያጠያይቅ ነገር ነው በግምት በተነገራቸው በዛ ላይ በቀላሉ ከየትም የልደት ሰርተፍኬት ማውጣት የሚቻል ስለሆነ ያ በራሱ አንዱ ሌላ ችግር አለው ከዛ ውጭ ግን አሁን ቅድም እንዳልሹ እነኚ አቀባባዮቹ አሁን እነሱ እነሱን ለህግ የሚቀርብበት ሁኔታ ማለት ኮ ህግ አንዱ በራሱ እኮ አለማወቅ እንግዲህ ቅርታ ያሰጥም ይባላል ስለዚህ ግን ማሳወቅ ደግሞ በተለይ ወይ ህግ የምናውቅ የሚሆን ወይም ደግሞ አውቀው የሚገኙ ሰዎች ግን ሌላውን ሰው ማሳወቅ መቻል አለባቸው ለምሳሌ ቅድም እንዳለው ቡና ቤት ሰራ የቡና ቤት ባለቤቶች ወጣት ሴቶችን ከገጠር ከከተማ ሰብስበው እነሱን እንደፈለጉ ከጠጩ ጋር ከምን ጋር እያገናኙ በነሱ ምክንያት ለእነሱ ከሚከፈላቸውም ገንዘብ ላይ የቀነሱ የሚወስዷሉና አሁን የነኝን ሰዎች ስራ ወንጀል ነው ብሎ የሚያውቀው ስንት ሰው ነው የኛስ በህብረተሰብ ደረጃስ ሀላፊነት አሁን ለምሳሌ እዚህ ብዙ መልክቶች ያስተላልፋሉ እንዳልኩሽ ነገር በጣም እየገነነ ስለመጣ ሰው ስለማይጠረጥር ልስን አንዲት ህጻን ልጅ አይሮፕላን ውስጥ ካያችሁ አውሮፕላኗ አጠገብ ያለው ሰው እቺ ልጅ ቀና ብላ አይኗ ማታያችሁ ከሆነ መደንገጧ ብዙ የተለያዩ ምልክቶች የምታሳይ ነገር አለ እና ከተጠራጠራችሁ ለፍላይት አቴንዳንት ተናገሩ ይባላል አደለ ወይም ነጻ ሊጠፍታ የሆነ ነገር ስታገኙ የምትጠረጥሩት ነገር ካለ አንዳንድ የሰዎችም ሆቴል ላቢ ውስጥ እንኳን ኤሌቬተር ውስጥ ያገኛቸዋል እንደው ያስታውቃል ያለ ቦታው የሆነ ልጅ አንደኛ እነዚህ ትራፊከሮቹ ራሱ እንዲናገሩ አይፈቅዱላቸውም ከሰው ጋር አይን ኮንታክት እንዲያደረጉ አይፈቅዱላቸውም ግን እኛ እንደ ህብረተሰብ እነዚህ ነገር አይታችሁ ጠቁሙ ለሰው ለፖሊስ ጠቁሙ እንባላለን እና እኛም ሀላፊነት አለብን አይደል ለማጣቃላለያል ሀሳቡ ደረጃ ምንድን ነው ማድረግ ያለብን እኛስ ልክ ነው እንግዲህ እኛ ጋር ምንድን ነው አንዳንድ መርሳት የሌለብን ባህል ደግሞ በራሱ የሚጫወተው ሜን አለ ምክንያቱም አንዳንዴ ማክበርና መፍራት የሚለው ራሱ ትርጉሜ ትርጉም የጠፋበት ሁኔታ አለ ብዙ ጊዜ እንደ ምሳሌ እንደም እናነሳለ ለምሳሌ አንዳንድ ቤት ውስጥ የተቀጠሩ ወንዶች ልጆችን ከትምህርት ቤት ያመጣሉ እንዶ ቀላል ምሳሌ ለመስጠት ነው ልጆችን ከትምህርት ቤት ለምሳሌ በታክሲ ይዘዋቸው ሲመጡ እዚህ ላይ ያስቀምጡና ቁጭ አርገዋቸው ታክሲ ሲጣበብም አሁን ምን ለማለት ፈልጌ ነው ማንም ያንን ጉዳይ በሌላ መልኩ እንኳን የሚያየው የለም በቅንነትም ሊሆን ይችላል ግን አንዳንድ የሚመጡትን ችግሮች ከወሲብ ጋር በተያዘ የህፃናትን አስገድዶ የመድፈር ምናምን ስናየው ግን እነህ ከባህል ጋር ከቅርርብ ከቤተሰብነት ከዝምድና እየተባለ ወንድሟ ነው ህቱናት በሚባል ሽፋን በጣም ብዙ ችግሮች የደረሱትና በመጠርጠር በመጠንቀቅ መዳን ይቻላል ነገር ግን የዋህነትና አንዳንድ ጊዜ ደግሞ የቤተሰብ ነገር ነው በሚል ችላ ማለት ግን ብዙ ጊዜ ለብዙ ችግር የሚዳርግ ነው እና አሁን ቅድም እንዳልሹ ልጆቻችን ልጆችን ለምሳሌ ከልጅነታቸው ማስተማር መቻል ያለበት ነገር ነው ማንም ሰው ከፍላጎታቸው ወጪ ሊነካቸውም ሊያነጋግራቸውም ሊወስዳቸውም እንደማይችል ምክንያቱም አባትሽ ይጠራሻል ከላ ይጠራሻል እየተባሉ ህጻናቶች እንደዛ ይወስዷቸዋል በጣም የሚገርመው ግን ስለሚያስፈራሯቸው ህጻናቶች እንኳን ሳይቀሩ አይናገሩም አንዳንድ ጊዜ እንዲሁም የሚገርመኝ ምንድን ነው በቤተሰብ ላይ ህጻናቶች ልጆች ያላቸው እምነት እምነት ኖሮ ከነሱን አምነው ከመንገድ ይልቅ እነኛ ያስፈራሯቸው ሰዎች የተናገሯቸው ነገር ይብስና ለገዛ ቤተሰቦቻቸው እንኳን ደብቀው ሳይናገሩ ይቆያሉ በጣም በብዛት አይተ የነበረው እዛ በምንሰራበት ጊዜ ይሄ ነው እና ሁልጊዜ እንግዲህ ቅድም እንዳልሽኝ ጥያቄውን ለመመለስ ከህብረተሰቡ የሚጠበቀው አንዱ ለአንዱ ቋሚ አንዱ ለአንዱ ልክ ድሮ እንደነበረው የኔ ልጅ ስለሆነ ብቻ አይደለም የጎረቤት ልጅ የዘመድ ልጅ መንገድ ላይ የማይሆን ነገር ሲያደረግ ባይ ብሰማ ሄጆ ተቆጥተው ቆንጥጠው ነው ቤት የሚያስገቡት አያገባኝም የኔ ልጅ አይደለም የሚለው የአያገባኝም ነገር ትንሽ እየበዛ ነገር ያለ ይመስላል ሰው ሲደባደብ ጉዳያቸው ነው ብሎ ጥሎ የሚያልፍበት አይነት ሁኔታ እየበዛ የመጣው መገላገል ፋንታ ና አሁንም ያንም መልካም የነበረውን ባህል ወደ ወደኋላ በማምጣት እርስ በርስ ጠቅፕላስ ይህ አይነት ነገር እነዚህ ትራፊከርች ህገ ወጥ ደላሎችን መንጥሮ ለማውጣት የሚችለው ሰው መነጋገር ሲችል የከሌ ስራ ምንድንነው አንዳንዴ ስራው ሳይታወቅ ገንዘብ ሲያወጣም ምንድንነው ብሎ መጠየቅ እና ምክንያቱም ፊት ለፊት ስለማይናገሩ ከሌጋጂከሌሂጂ ሲሉ እንኳን ቀስ ብለው ነውእና ያንን እንደምንም ፖሊስ ጋር ሪፖርት አርጎ እነሱ መቀጣትና የህገወጥ ደላላዎች ስራ መቆም የነሱ ቁጥር መቀነስ ከጀመርኩ ችግሩን አትሊስት በዚህ በህገ ወጥ መንገድ የሚሄዱትን መቀነስ ይቻላል የሌላውን ደግሞ የማስተማሩ ስራ ይኖራል ፕሪቨንት የማድረጉ ይኖራል እነኝ እንግዲህ የነኝህን ሶስቱን ሁኔታዎች የህብረተሰብም የመንግስትም አዌርነስም ማለት ነው ሁሉም ነገር ማለት ነው ላይ ልክ ነው ከእውቀት ጋር ሁሉ ነገር መስተካከል ይቻላል ትግስት የይቅርታ የሙቪሽን ስም ብት በትነግሪ ደስ ይለኛል ምንድን ነው ዳባሎች ወይም ስፔስ ቀጢበት ይሄንን ስራ አዌርነስ በጣም ትልቅ ቦታ አለውና በተለይ በተለይ ችግሩን አንስተን ከነሱ ከህይወታቸው አንጻር ማሳየት ነገር መስራት ማለት ትልቅ ነገር ነውና ቀጢበት ትግስት ማለት ነው እንጠብቃለን እንግዲህ እሺ ማደረ በጣም ጊዜሽን ወስደሽ ከኛ ጋር በዚህ ጉዳይ ላይ ስለተወያየሽ አመሰግንሻለሁ ተመልካቾቻችን እንግዲህ ዛሬ ፕሮግራም በዚህ ላይ ያበቃል። ይህ ችግር ሁላችንን የሚመለከት ስለሆነ እንረባረብበት ላለሁ በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ በደና ቆዩ